ሰላም ሰላም የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እንደተለመደው ቻናሌን ለመጎብኘት በድጋሚ ስለመጣችሁ ከልብ አመሰግናለሁኝ እንዲሁም ሰፖርት ለምታረጉኝ ኮሜንት ሴክሽን ላይ ለጻፋችሁልኝ ሁሉ ከልብ አመሰግናለሁኝ ነገር ግን ለቻናሌ አዲስ ለሆናችሁ ለማታውቁኝ ሊዲያ አባላለሁኝ በዚህ ቻናል የተለያዩ ልብሶችን በቀላሉ የምሰራበትን መንገድ ነው ማሳያችሁ አሪፍና መልካም ጊዜ ይኖረናል ብዬ ተስፋ አደርጋለሁ ስለዚህ እዚህ ጋር ያለችውን የሰብስክራይብ በተን በመጫን ሰብስክራይብ ማድረጋችሁን እንዳትረሱ ቤተሰባችንን እንድትቀላቀሉ በደስታ ጋብዛችኋለሁኝ በተጨማሪም ቪዲዮዬ ከተመቻችው ላይክ ሼር ማድረጋችሁን እንዳትረሱ ምክንያቱም ይሄ ቪዲዮ ለተለያዩ ሰዎች ፍላጎቱ ላላችሁ ሰዎች እንዲደርሳችሁ ስለምፈልግ ለምታቋቸው ጓደኞች ዘመዶቻችሁ በሙሉ ሼር ያደረጋችሁ እንድትተባበሩኝ በትህትና ጠይቃለሁ ቤተሰቦቼ ስለሆናችሁ ከልብ አመሰግናለሁኝ እንግዲህ በዛሬው ቪዲዮዬ የማሳያችሁ ፔንሲል ስከርት ከዚህ በፊት የሰራሁት ነበር አይ ሆፕ እጄን ያፍታታሁበት ጉርድ ነው ስለዚህ ጀጅ አታረጉኝም ብያስባለሁኝ ግን አሁን በተለየ መልኩ ሪዲዛይን ላረገው ወይንም ደግሞ ተጨማሪ ከለርፉል ከአንካራ ጨርቆችን ወይም የአፍሪካ ጨርቆችን ትርፎች ብዙ ስላሉኝ እነሱን ተጠቅሜ አዲስ ዲዛይን ልሰጠው አስቤያለሁኝ እንድትከታተሉኝ ጋብዛችኋለሁ ቀጥታ ወደ ቪዲዮ እንሄዳለን ለዚህ ስራ መጠቀመው ጉርድ ይሄንን ይመስላል ሃይ ዌስት ነው እንደገና ደግሞ ከኋላ ቅዳለው ስለዚህ የመጀመሪያ ስራዬ መቁረጥ የምፈልግበትን ቦታ በስፒል ወይንም ደግሞ በማርከር ምልክት ማድረግ ነው ከዛ በኋላ ነው ወደ ስራችን ምን ሄደው ለዛሬው ስራችን የሚያስፈልገን ጉርድ ነው ፔንሲል ስከርት የሚባለው ጉርድ ነው እኔ የምጠቀመው የተለያዩ የአንካራ ጨርቆች ወይንም ደግሞ የአፍሪካ ጨርቆች ናቸው ቁርጥራጭ ብዙ ስላሉኝ የተለያዩትን ነው የምጠቀመው እስካሁን በየትኛው እንደምወስን እርግጠኛ አይደለሁም እንግዲህ አብረን እናያለን ማሳመሪያ ፒን ወይንም ስፒል ሜትር እና በስተመጨረሻ መቀስ ስራችንን የምንጀምረው መጀመሪያ ላይ ልኬቱን ለማወቅ ኩልበታችን ጋር መቁረጥ የምንፈልግበትን ለማወቅ ስፒሎችን አስቀምጫለሁ እናንተ ከፈለጋችሁ በቾክም ወይም በስፒልም በእንደዚህ አይነት መልኩ የትኛው ፓርት በኋላ መቁረጥ እንደምትፈልጉት በእንደዚህ አይነት መልኩ ምልክት ታደርጋላችሁ ስለዚህ አሁን እንደዚህ ቀጥ ያለ መስመር እንሰራና ከዚህ በኋላ ያለውን ቆርጠን እናወጣዋለን እንደምታዩት ቆርጫለሁኝ ስለዚህ አሁን ደግሞ የምናደርገው ከቆረጥኩትም በኋላ ቁመቱንና ይሄንን ስፋቱ ዙሪያውን ስንት እንደሆነ እንለካለን እንደዚህ ርዝመቱ 28 ነው እንደዚህ ደግሞ ወደ 6 ኢንች አካባቢ ነው ስለዚህ እኔ ከዚህ በኋላ ከ6 ኢንች በላይ 3 ኢንች ጨምሬ ርዝመቱን የአንካራ ጨርቆችን 9 ኢንች አደርጋለሁ ዙሪያውን ግን 28 ነው የምንጠቀመው ማለት ነው አሁን ይሄው እንደምታዩት የተለያዩ ጨርቆችን በተለያየ ሳይዝ ቆርጫለሁኝ እነዚህኞቹ ለቁመቱ ነው ስለዚህ 10 ኢንች በ2 ኢንች ነው እነዚህ የተጠቀምኩት እነዚህ በጣም በዛ አድርጌ ነው እነዚህ አንድ 20 ምናምን ይሆናሉ እንደምታዩአቸው የተለያዩ ጨርቆችን የተጠቀምኩት ሞር ውበት እንዲኖረው አንድ አይነት ጨርቅ ከምንጠቀም ብዬ ነው ይሄኛውም እንደዛው ነው ይሄ ደግሞ ወደ ጎን ዙሪያውን ረጅሙ ሳይድ ያልኳችሁ 28 ኢንች እንለካለን ያልኳችሁ ነው ስለዚህ እኔ ግን ለማንኛውም ለክፉም ለደጉም ወደ 32 ኢንች አድርጌ በ2 ኢንች ስፋት ነው የሰራሁት ይሄኛው 8 ነው ካነሰን እንጨምራለን እነዚህን እንዳለ እንተኩሳቸዋለን እንዴት እንደምንተኩሳቸው አሳያችኋለሁ መጀመሪያ በዚህኛው አሳያችኋለሁ ይሄኛው የውስጠኛው በኩል ነው ይሄ በውጪ የሚታየው ነው ስለዚህ ምንድነው ማረገው ከዚህ ጋር ትንሽ እንደዚህ ያስገባለሁኝ እስከ መጨረሻው ማለት ነው እንደገና በዚህኛውም ተመሳሳይ ሳይዝ እንደዚህ ያስገባለሁኝ 0.25 ኢንች አካባቢ ማለት ነው ኳርተር ኢንች ከዛ በኋላ ሁለቱን ደግሞ እንዲያጥፍ እንደዚህ ማለት ነው
ስለዚህ የጨርቁ ስፋት እንደዚህ ነው የሚሆነው ማለት ነው። ሁለቱም ይሄኛው እንዳለ ጥግ ድረስ ተኩሳለሁ። እሺ ስለዚህ ይሄው እዚህ ጋር እንደምታዩት እንደዚህ ሁለት ቦታ አጥፌዋለሁ። ከዛ በፊት ግን መጀመሪያ ላይ የምታደርጉት እነዚህን እንደምታያቸው እዚህ ጋር በሁለቱም በኩል ኳርተር ኢንች የሚሆን ተተኩሳላችሁ። ከዛ እነሱን ከተኩሳችሁ በኋላ እኩል ሁለት ቦታ አጥፋችሁ ደግሞ በእንደዚህ አይነት መልኩ ተተኩሳላችሁ። ስለዚህ ሁሉንም አሁን ትንንሾቹንም እንደዚህ ትልልቆቹንም በእንደዚህ አይነት መልኩ ሁሉንም ተኩሳለን። እሺ እንግዲህ ተኩሼ መጥቻለሁ። እንደምታዩት ሁሉም እኩል ሳይዝ ነው ያለው። በእኩል አይነት እንደዚህ ነው የተኮስኩት። በጣም ጊዜን ወስዶብኛል። ነገር ግን በቃ ተረጋግተን እንደዚህ መልኩ እንተኩሳለን። እነዚህን ትንንሾቹንም ተኩሻቸዋለሁኝ። ይሄው እንዳሳየኋችሁ ሁለት ቦታ አጥፋችሁ ነው የምትተኩሱት። ስለዚህ አሪፍ ነው የሆነው። አሁን ደግሞ ቀጥታ ወደ ቀሚሳችን እንደምታዩት ጉርዴ ቅድ አለው። በእንደዚህ አይነት ስራ ላይ ቅድ አላስፈልገንም። ስለዚህ ይሄንን ቅድ አንደኛ ደረጃ አገጥመዋለሁኝ ሁለቱን። ሁለተኛ ደረጃ ደግሞ ይሄኛውን ዙሪያውን ኦቨርሎክ አድርጌ መጥቻ ያሳያችኋለሁ። ኦኬ ተመልሼ መጥቻለሁኝ። ዙሪያውን ዘምዝም ያለሁኝ እንደምታዩኝ። ይሄኛውም ደግሞ የኋላኛው ቅድ ነበረ አንድ ላይ ገጥሜ ሰፍቻለሁ። ስለዚህ ከዚህ በኋላ የምናደርገው ጫፉ ላይ የምንሰራው ነው የምንጀምረው። ይሄኛውን ነው መጀመሪያ የምጠቀመው ምክንያቱም ትንሽ ከዚህ ጨርቅ ጋር ይመሳሰላል። የሆነ የሚወስደው ነገር አለው። ሰው ማች ለሚያደርግ ስለሚሞክር መጀመሪያ ይሄንን እንጠቀማለሁ። መጀመሪያ ላይ ምንድነው የማደርገው? አንደኛውን ጫፍ ይሄኛው ጫፍ ይኖራል እንደዚህ አጥፋለሁኝ። ካጠፍኩኝ በኋላ ሁለተኛውን ጫፍ እንደዚህ አድርጌ አመጣዋለሁ። እዚህ ላይ ሳመጣው ከተዋለሁ ማለት ነው። ስለዚህ የዚህን ጫፍ አይታይም። ይሄኛው አንደኛው ጫፍ ወደ ውስጥ የገባ ነው። ይሄን እንደዚህ ይገባል። ይሄን አምጥቼ እዚህ ጋር አስቀምጠዋለሁ። ከዛ እንደዚህ ዘጋዋለሁ ማለት ነው። እንዲህ ካስተካከላችሁ በኋላ ይሄንን መጀመሪያ መስፋት ትችላላችሁ። ካልሆነም ትተውት ይሄንን እዚህ ጋር ትመጡና ይሄ የኋላ ቅድ ያለበት ስፌት ያለበት ጋር ማሽ ታረጉታላችሁ የተዘበራረቀ እንዳይመስል ማለት ነው። እሺ ይሄንን ታያይዛላችሁ። ስለዚህ ማህለኛውን ለማግኘት እኩል ታደርጋላችሁ። እንደዚህ ቼክ ታደርጋላችሁ። ያህኛው እኩል ነው። ስለዚህ ጥግና ጥግ ሁለቱን ታያይዛላችሁ። ስለዚህ ዙሪያውን ሰፍቼ መጥቼ ያሳያችኋለሁ። ይሄው እንደምታዩት በጣም ቆንጅዬ ነው። በሁሉም ሳይድ ዙሪያውን ሰፍቼዋለሁ። ይሄንን ኦቨርሎከሩ ላይ ነው የተሰፋው። ነገር ግን ከላይ ምንም ኦቨርሎከሩ አይታይም። በጣም ቆንጆ ነው የሚታያችሁ ከሆነ። ከዚህ በኋላ የምናደርገው ምንድነው? እየለካን አንዳንድ ኢንች እየለካን አሁንም ከኋላው ነው የምንጀምረው። ስለዚህ ትንንሾቹን ነው የምናመጣቸው። ትንንሾቹን እናመጣለን። ነገር ግን ይሄንን ስንሰራ መጀመሪያ ትንንሾቹን ሙሉውን ይሄንን ሳይዳቸውን ሰፍተን ነው የምንሰራው። ይሄኛውን ሳይዳቸውን እንደዚህ በማሽን እንሰፋዋለን ማለት ነው። እንደምታዩት ትንሾቹን ጎናቸውን ሰፍቻለሁ። ሁሉም ተሰፍተዋል። አሁን ከዚህ በኋላ የምናደርገው ቾካችንን እንጠቀማለን። ምልክት እያደረግን መጀመሪያቸውን እዚህኛው ላይ መጀመሪያው ጥግ ላይ እናስቀምጣለን። ይሄንን መውሰድ እችላለሁ። ምትከቱት የጨርቁ ክፍተት ላይ ነው። እዚህ ጋር ይሄንን ሁለቱ የታጠፈበት አለ አይደለ? እዚህ ጋር እነዚህ ያጠፍንባቸው እሱ ውስጥ ከተን ነው በስፒል የምናያይዘው ሁሉንም ማለት ነው። ምክንያቱም ጫፉ የነዚህን ጫፍ እንዳይታይ ማለት ነው። እንደዚህ ካደረኩኝ በኋላ ከዚህ መጨረሻ 1 ኢንች ለካለሁ። ስለዚህ እዚች ጋር ነው። ቀጣዩንም ከተው እዛ ጋር ነው ማለት ነው። ተከፍቱታልና ቀጣዩን ከትቼ ስፒል አደርግበታለሁ።
አሁንም 1 ኢንች ለካለሁ ምልክት አደርጋለሁ ከ1 ኢንቹ ሌላ አመጣለሁ እንደዚህ ያስገባችሁ እርግጠኛ ነኝ መሃል ላይ መክተቱን አትረሱ እንደዚህ ያስገባችሁ እንደምታዩት ሁሉም መሃል እኩል ክፍተት ይኖራል 1 ኢንች ስንለካ 1 ኢንች ስንለካ በሁሉም መሃል እኩል ክፍተት ይኖራል ስለዚህ እንደዚህ ያደርጋችሁ ትሰራላችሁ ዙሪያውኑ ነው የምንሞላው ዙሪያውኑ ከዛ ይሄኛውን እንደዚህ እንሰፋለን ማለት ነው እንዳለ ዙሪያውን እሺ ሰፍቼ መጥቻለሁ አሁን እንደምታዩት እዚህ ጋር ሁሉም ተገናኝቷል ከዋናው ጋር ማለት ነው ይሄኛውንም ፓርት ዘግቼዋለሁ ስለዚህ እዚህ ጋር የመጀመሪያ የሰፋነው ከቀሚሱ ጋር ነበረ ይሄኛው ደግሞ እነዚህን ውስጥ እየከተትን ጫፋቸው አይታይም ውስጣቸውን የከተትኩት ስለዚህ እየከተትን ሰፍቻለሁ እንደዚህ ማለት ነው ስለዚህ ያው እንደዚህ ነው የምታዩት የተለያየ ከለርፉል የሆኑ ልብሶች አሉ ከመጀመሪያውም ደግሞ ቁመቱ ትንሽ ረዘም ብሏል አሁን ቀጥለን ደግሞ እነዚህን ነው የምንጠቀመው ወደ ጎን እንግዲህ ስንጀምር ምናደርገው ምንድነው ይሄ ለዚህኛው ብቻ ነው የመጀመሪያውን አድርጌ ማሳያችሁ ስለዚህ ከኋላ ብንጀምር ተብሎ ቢባል ከስሩ በቢጫው ስር አሳለፍኩት ስለዚህ ቀጥሎ ከዚህ ነው አይደለ ይሄኛው በላዩ ያልፍና በቀጣዩ ደግሞ በሶስተኛው ደግሞ ከስሩ ያልፋል ከዚህ ይሄ በላይ ያልፍና ከዚህኛው ደግሞ በስሩ ያልፋል ይሄ በላይ ያልፍና ደግሞ ይሄኛውን በስሩ ያልፋል እያልን ነው ምን ዞሮ ዙሪያውን ከዚህ ጫፍ እስከዚህ ጫፍ 1 ኢንች ነው ምለካው ትንሽ ጊዜ የሚወስድ ስራ ነው ነገር ግን ሲያልቅ የሚያምር ስራ ነው በያስባለሁ ስለዚህ ከዚህ ወደ ታች 1 ኢንች ምልክት አድርጉ ከዛ በኋላ አንደኛውን ጫፍ ከስሩ መክተት ትችላላችሁ ከፈለጋችሁ እንደዚህ ከዛ በስፒል ያያይዙ ስለዚህ ከዚህ እስከዚህም 1 ኢንች ከዚህ ወደዚህ 1 ኢንች መሆኑን አረጋግጡ ቀጣዩ ይሄ አይደለ እዚህኛው ላይ ስሰፋ ይሄኛውም 1 ኢንች ከዚህ ምንድነው ጎኑም ከዚህ ወደዚህም ስፋቱ 1 ኢንች እንደሆነ ያረጋግጠን በስፒል እናያይዛለን ይሄኛውንም ከዚህ እስከዚህ 1 ኢንች እንደገና ስፋቱንም 1 ኢንች እሺ የመጀመሪያውን ሰፍቼ መጥቻለሁኝ እንደምታዩት ነው አንደኛው ከስር ይሄኛው ከስር ነው ይሄኛው ከላይ ነው የተደረገው ውበቱ ነው እንዲወጣ እንደገና ደግሞ ይታያችሁ ከሆነ ሁሉንም እኩል ለማድረግ በጣም ጥሩ ያለሁኝ ከዚህ እስከዚህ 1 ኢንች ከዚህ እስከዚህ ያለው ክፍተታቸው 1 ኢንች እንዲሆን ያደረኩ እየለካው ነው የሰፋሁት ስለዚህ አንደኛው ሳይድ ክፍት የነበረው ሳይድ እንዳለ ተሰፍቷል በዚህ በኩል ማለት ነው እንደምታዩት ስለዚህ ቀጣዮቹንም ስቴፖች ልክ ጫፉ ጋር እስከምንደርስ ድረስ አሁንም ከዚህ ወደዚህ 1 ኢንች እየለካን በመሐከላቸው ያለውንም ዲስታንስ ጠብቀን እንደዚሁ ከስር እያሳለፍን እንሄዳለን መንግዜም ከኋላኛው ነው የምንጀምረው ከዚህኛው ከሆነ የምጀምረው ይሄንን እዚህ ጋር አመጣና ይሄ አሁን ከላይ ስለሆነ የስረኛውን ደግሞ ከስር አደርጋለሁ ግን በመሐከላቸው 1 ኢንች ርቀት ነው ሚኒኖር የሚገባው ከዚህኛው እስከዚህኛው ማለት ነው ሁለተኛው ማድረግበት ስለዚህ ሙሉን ሰፍቼ መጥቼ ያሳያችኋለሁኝ ማለት ነው ይሄ እንግዲህ መጨረሻው ፕሮዳክት ይሄንን ነው የሚመስለው በጣም ነው ጊዜ ወሰደብኝ በነገራችን ላይ ይሄንን ፓርት ስቀርጽ ሁለተኛ ቀኔ ነው በጣም ረጅም ሰዓት ነው ወሰደብኝ እያንዳንዱን አራት ማዕዘኖችን ማስተካከል ነበረብኝ ምናምን ስታይሉ ከተመቻችው ከወደዳችሁት በብዙ ነገር ላይ አፕላይ ሊደረግ የሚችል ቴክኒክ ነው አሁን ሳስበው በጣም ብዙ የመጀመሪያ ሙከራዬ ስለሆነ ብዙ ነገር ተምሬበታለሁ ከዛ በላይ ግን በጣም የጠቀመኝ እነዚህን ስትሪፖች የመጀመሪያውን ስንለካ በጉርዱ ልክ ነበር የለካናቸው ሁሉንም የቆረጥ ነው ከዛ በኋላ ግን ቀጣዮቹን ስሰራ ያጠሩኝ ሲመጡ ነበር ስለዚህ ስትሰሩ እናንተ
በቃ አንድ 5-6 ኢንች ትርፍ መቁረጥ አለባችሁ ማለት ነው። እኔ አሁን የተወሰኑትን ሌላ እነዚህን ረዣዥሞቹን ማለት እንዲህ ዙሪያ የሚዞሩትን ረዣዥሞቹን ቢያንስ ስትቆርጡ ከኖርማል ሳይዙ 5 ወይም 6 ኢንች ጨምራችሁ ቁረጡ። ከዛ ውጪ ያ ጊዜያችሁን እንግዲህ በደንብ ጊዜ ወስዳችሁ ነው መስራት ያለባችሁ። ግን ምንም ሆነም ስታይሉ በጣም ነው የሚያምረው ማለት በጣም ነው የወደድኩት። ይሄንን ይመስላል እንግዲህ ስለብሰው ምን እንደሚመስል አብረን እናያለን። ለብቻውን ከፈለጋችሁት ይሄንን ነው የሚመስለው። በጣም ነው የሚያምረው። እሺ ስለብሰው ይሄንን ይመስላል እንግዲህ ስታይሉ ወይም ቴክኒኩ በጣም የሚያምር ነው። ጉርዱ ላይ ያለው እንግዲህ ከተመቻችሁ ላይክ ማድረግ ሼር ማድረግን እንዳትረሱ። አስተያየታችሁን ኮሜንት ሴክሽን ላይ ፃፉልኝ። እንግዲህ ይሄንን ቴክኒክ በተለያየ መልኩ ከላይ ቶፕ ላይ መጠቀም ትችላላችሁ። እኔ እንግዲህ ጉርድ ላይ ነው ያደረኩት። ጊዜ ቢፈጅባችሁም ያው በጥንቃቄ ብትሰሩት አሪፍ ነው ብዬ አስባለሁኝ። ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከማገኛችሁ መልካም ሳምንት ይሁንላችሁ። ባይ